መዝሙር 104 ነፍሴ ሆይ እግዚአብሔርን ባርኪ። እግዚአብሔር አምላኬ ሆይ አንተ እጅግ ታላቅ ነህ። ክብርንና ግርማን ለብሰሃል። ብርሃንን እንደ ሸማ ተጎናጽፈሃል። ሰማያትንም እንደ ድንኳን መጋረጃ ዘረጋ። የእልፍኝህን አግዳሚ በውኆች ላይ አኖርህ። ደመናትን ሰረገላህ አደረግህ። በነፋስ ክንፍ ትሄዳለህ። መላእክትህን መንፈስ አገልጋዮችንም የእሳት ነበልባል ታደርጋለህ። ለዘላለም እንዳትናወጥ ምድርን በመሠረቷ ላይ አጸናሃት። በጥልቁ እንደ ልብስ ሸፈንካት። ውኆችም ከተራሮች በላይ ቆሙ። በገሠጽሃቸው ጊዜ ግን ፈጥነው ሄዱ። የነጎድጓድህንም ድምፅ በሰሙ ጊዜ ሸሹ። በተራሮች ላይ ፈሰሱ። ወዳዘጋጀህላቸው ስፍራ ወደ ሸለቆች ወረዱ። ተመልሰው ምድርን እንዳይሸፍኑ አልፈውም እንዳይመጡ ድንበር አበጀህላቸው። ምንጮችን በሸለቆ ውስጥ እንዲሄዱ አደረግህ። በተራሮችም መካከል ይፈሳሉ። የዱር እንስሳትም ከዚያ ይጠጣሉ። የሜዳ አህዮችም ጥማቸውን ይቆርጣሉ። የሰማይ ወፎች ጎጆአቸውን በወንዞች ዳር ይሰራሉ። በቅርንጫፎችም መካከል ይዘምራሉ። ከላይ ከእልፍኝ ተራሮችን ታጠጣለህ። ምድርን በሥራህ ፍሬ ትረካለች። ከምድር ምግብን ታወጣ ዘንድ ለእንስሳት ሳርን፣ ለሰው ልጆች ሥራ እጽዋትን ታበቅላለህ። የሰውን ልብ ደስ የሚያሰኝ ወይን፣ ፊቱን የሚያወዛ ዘይት፣ ልቡን የሚያበረታ እህል በዚህ ይገኛል። ደግሞም የእግዚአብሔር ዛፎች እርሱ የተከላቸውም የሊባኖስ ዝግባዎች ጠጥተው ይረካሉ። ወፎች ጎጆአቸውን በዚያ ይሰራሉ። ሽመላ በጥዶቹ ውስጥ ማደሪያ ታገኛለች። ረጃጅሙ ተራራ የዋልያ መኖሪያ፣ የዓለቱም ዋሻዎች የሽኮኮ መሸሸጊያ ናቸው። ጨረቃን የወቅቶች መለያ አደረግካት። ፀሐይም የምትጠልቅበትን ጊዜ ታውቃለች። ጨለማን ታመጣለህ፣ ሌሊትም ይሆናል። የዱር አራዊትም ሁሉ በዚህ ጊዜ ወጥተው ይራወጣሉ። የአንበሳ ግልገሎች ምግብ ፍለጋ ይጮኻሉ፣ የሚበሉትንም ከእግዚአብሔር ይሻሉ። ፀሐይ በወጣች ጊዜም ይመለሳሉ፣ በየጉሪያቸውም ገብተው ይተኛሉ። ሰውም ወደ ሥራው ይሄዳል፣ እስኪመሽም በተግባሩ ላይ ይሰማራል። እግዚአብሔር ሆይ ሥራ እንዴት ብዙ ነው! ሁሉን በጥበብ ሠራ፣ ምድርም በፍጥረትህ ተሞላች። ይህች ባሕር ሰፊና የተንጣለለች ናት። ታላላቅና ታናናሽ እንስሳት፣ ስፍር ቁጥር የሌላቸው ነፍሳት በውስጧ አሉ። መርከቦች በላይዋ ይመላለሳሉ። አንተ የፈጠርከውም ሌዋታይን በውስጧ ይፈነጫል። ምግባቸውን በወቅቱ ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ። በሰጠሃቸውም ጊዜ አንድ ላይ ያከማቻሉ። እጅንም ስትዘረጋ በመልካም ነገር ይጠግባሉ። ፊትን ስትሰውር በድንጋጤ ይሞላሉ። እስትንፋሳቸውንም ስትወስድባቸው ይሞታሉ፣ ወደ አፈራቸውም ይመለሳሉ። መንፈስን ስትልክ እነርሱ ይፈጠራሉ፣ የምድርንም ገጽ ታድሳለህ። የእግዚአብሔር ክብር ለዘላለም ጸንቶ ይኑር። እግዚአብሔር በሥራው ደስ ይበለው። እርሱ ምድርን ሲመለከት ትንቀጠቀጣለች፣ ተራሮችም እርሱ ሲዳስሳቸው ይጤሳሉ። በሕይወት ሳለሁ ለእግዚአብሔር እዘምራለሁ፣ ቆሜ እስከ ሄድኩ ድረስም አምላኬን እወድሳለሁ። እኔ በእግዚአብሔር ደስ እንደምለኝ የልቤ ሐሳብ እርሱን ደስ ያሰኘው። ኃጢያን ከምድር ገጽ ይጥፉ፣ አመፀኞች ከእንግዲህ አይገኙ። ነፍሴ ሆይ እግዚአብሔርን ባርኪ። ሃሌሉያ።